ከሰይጣን ጋር የተደረገ ቃለ ምልልስ ተርጓሚና ሳታሚ ሃይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሙአ አንድነት ገዳም ተራኪ ሃየሎም ገብረ እግዚአብሔር ለዛሬው የመጨረሻውን ክፍል 5 ይዘንላችሁ ቀርበናል። ከሰይጣን ጋር የተደረገ ቃለ ምልልስ አባ ጳውሊም መልአኩን ሰይጣን ኃጢአት ይሰራሉና ለወንድሞቼ መነኮሳት አልቀስ ብሎ ይነገረኝ ኡነት ነውን? አለው። መልአኩም አዎ በኋላ ዘመን ከመነኮሳት መካከል ተለይተው ኃጢአት የሚሰሩ አሉ። ኃጢአት የሚሰሩበት ምክንያት ይሄ ነው። ወደ እግዚአብሔር ከመታደርሳቸውና የዘላለም ሕይወትን ከመያገኙባት መልካም ሥራ ሁሉ ልቦናቸው ይርቃል ይደክማሉና ነው። የቀደሙ የአበው ቅዱሳንን ሕግና ሥርዓትም አይጠብቁምና የአበው ቅዱሳን ጻድቃንም ሥርዓታቸው ትሕትናና ታዛዥነት ፍቅርና ሰላም ጾምና ጸሎት ጥሪት ቁሪት አለማበጀትና ገንዘብ አለመውደድ መረጋጋት ትዕግስትን ማዘውተር ወዳሴ ከንቱን መጥላት የነፍስና የሥጋ ንጽህና ይህንን የመሰለ ነው። በኋላ ዘመን መነኮሳት ተላና ደስታ በመፈለግ ገዳማዊነታቸውን ይተዋሉ። ተጋዳዮችና ደጋጎች የሆኑ አባቶቻቸው በሕይወተ ሥጋ ሳሉ በሰሩላቸው ሥርዓት ጸንተው አይኖሩምና መነኮሳት ሲሆኑ በገድል ጽሙዳን በሆኑ መነኮሳት ወንድሞቻቸው ላይ ይዘባበታሉ። ስለዚህ ያን ጊዜ ብዙ ገዳማትና አድባራት ይደክማሉ፣ ብዙዎችም ይጠፋሉ። ነገር ግን ጥቂቶቹ በእግዚአብሔር ፍቃድና በደጋጎቹ ቅዱሳን ቃል ኪዳን ይጠበቃሉ። ዳግመኛ የእግዚአብሔር መልአክ ቅዱስ ሚካኤል ቅዱስ አባ ጳውሊን እንዲህ አለው፣ በኋላ ዘመን ክፉ ዘመን እንደሚመጣ አስቀድሜ ብነግርህም ከሊቃነ ጳጳሳትና ከካህናት ከምዕመናንና ከመነኮሳት መካከል በትዕግሥቶቻቸውና በመልካም ሥራቸው በሃይማኖታቸው ጸንተው የእግዚአብሔርን ሕጉንና ትእዛዙን ጠብቀው የሚኖሩ ተጋዳዮች ንጹሖች እውነተኞች ደጋጎች አሉና በበደለኞችና ኃጢአት አዘውትረው በሚሰሩት ተስፋ እንዳይቆርጡ ምድራዊ የሥጋ አኗኗራቸውን አይተው በደለኞችን እንዳይከተሉ ነገር ግን ታግሰው ነፍሳቸውን እንዲያድኑ ሌሎችንም መከረው አስተምረው በንስሐ ወደ ፈጣሪያቸው እንዲመልሷቸው ለሚሰሙትና ለሚያነቡት ከኃጢአት ለመጠበቅ ለማስተዋል ለንስሐ ነፍስና ሥጋን ለመጥቀም ረዳትና አጋዥ እንዲሆን ጠላት ዲያብሎስ የነገረን ሁሉ ጻፍ አለ። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ሚካኤል ቅዱስ አባ ጳውሊን አስቀድመህ ተነስተህ ወንድሞችህ ተኝተው ወዳሉበት ሂድ፣ ኋላ ወደ ሀገሩ ሰዎች ሄደህ በዚያም ሰይጣን የነገረህን ሁሉ ንገራቸው፣ ከክፋትና ከረከሰ ሥራቸው እንዲመለሱ ምከራቸው አስተምራቸው። እነርሱ በአንተ ትምህርት ይመለሳሉና ጥንቱንም እውነተኛ የክርስትና ሃይማኖት የላቸውምና በአብ በወልድ በመንፈስ ቅዱስ ስም አጥምቃቸው። እግዚአብሔር ነቢዩ ሕዝቅኤልን በአሕዛብ መካከል ርኩሰታቸውን ሁሉ ይናገሩ ዘንድ ከሰይፍና ከረሃብ ከቸነፈርም ጥቂቶች ሰዎችን ከነርሱ አስቀራለሁ እኔም እግዚአብሔር እንደሆንኩ ያውቃሉ ብሎ እንደ ተናገረው ከሞት የዳኑት ሰዎች በወገኖቻቸው ላይ ስለ ተደረገው ነገር ምስክር ይሁኑ። ስለ ሞቱት ሰዎችም አትዘን እንደ ሥርዓቱ ቅበራቸው እንጂ አለው። አባ ጳውሊም ሄዶ መነኮሳት ወንድሞቹ ካሉበት ሲደርስ
ተኝተው አገኛቸው። ነርሱ ሳይውቁ ቀድሞ ተኝቶ ከነበረበት ቦታ ገብቶ አረፈ። በነጋ ጊዜ የሀገሩ ሰዎች በዳንስ ቤት የሆነውን ነገር ሰሙ። ሀገሩ በሙሉ በልቅሱና በሐዘን ድምጽ ታወከ። አባ ጳውሊም ለወንድሞቹ መነኮሳት የዚህች ሀገር ሰዎች የሚያለቅሱበትን ምክንያት አውቃችኋልን? አላቸው። እነርሱም የሆነውን አላወቅንም አሉት። ከእርሱ ጋር የነበረውን ዲያቆን ጠርቶ ልጄ ወደ እነዚያ ሰዎች ሄደህ የሚያለቅሱበትንና ይህ ታላቅ መከራ በምን እንዳገኛቸው ተረድተህ ወደ እኛም ተመለስ፣ የሆነውን ንገረን አለው። ያም ዲያቆን ወደ ሀገሩ ሰዎች ሄዶ ይህ በእናንተ የሆነው ምንድን ነው አላቸው። ወንድማችን በዚህች ሌሊት ወዴት ነበርክ? በዚህች ሌሊት ያገኘንን መከራ አልሰማምን አሉት። ያም ዲያቆን እኛ የገዳም ካህናት ነን። ከገዳሙ ተልከን ወደ ተላክንበት ስንሄድ ከዚህች አገር ስንደርስ መሸብን። ኖ ዛሬ በዚህች አገር አደርን፣ ነገር ግን በውስጧ የሆነውን አላወቅንም አላቸው። ከእነርሱም አንዱ ከመፍራቱና ከመደንገጡ የተነሳ እየተንቀጠቀጠ እንዲህ አለው፣ ወንድሜ ሆይ ሄደ ወንድሞቼ መነኮሳት ኑ ከእኛ ጋር አልቅሱ ብለህ ጥራቸው፣ ወይም አባቶቻችንና ወንድሞቻችን ያገኛቸውን ታላቅ መከራ እንዳያገኛቸው ርቃችሁ ሂዱ በላቸው አለው። ረዱም ያ ሰው ያለውን በሰማ ጊዜ ፈጥሞ ሄዶ ለመነኮሳት ወንድሞቹ ነገራቸው። አባ ጳውሊም ይህን ነገር በሰማ ጊዜ ወንድሞች ሆይ ሙታንን ከመግነዝ ወደ ኋላ ማለት ስለማይገባ መልካም ሥራ እንሰራ ዘንድ ፈጥነን ወደ እነርሱ እንሂድ፣ የሚገባ መልካም ሥራ ነውና። እነርሱም እሺ እሺ እንሂድ አሉት። አባ ጳውሊም ከእነርሱ ጋር የአገሩ ሰዎች ወዳሉበት መንደር ሄዶ የሞቱት ሰዎች ወዴት ነው ያሉት አላቸው። ከሞት የዳኑት ሰዎችም ወንድማችን በዚህ ዳንስ ቤት በወገኖቻችን የደረሰውን ታላቅ መከራ ናናኢ አሉት። አባ ጳውሊና መነኮሳት ወንድሞቹ ሄደው ከዳንሱ ቤት በር በደረሱ ጊዜ ያ ዲያቆን አስቀድሞ ገባ። ያም ዲያቆን አባ ጳውሊን መምህር ሆይ ወንዶችና ሴቶች ከአንድ ላይ ያሉ የልዑል እግዚአብሔር ማዕት ስለደረሰባቸው ሁሉም አንድ ላይ ሞተዋልና ወደ ውስጥ አትግባ አለው። አባ ጳውሊም መለሰ፣ ዲያቆኑን እንዲህ አለው፣ እነዚህን ሰዎች ይህ መከራ በምን እንዳገኛቸው ተረዳ አለው። ዲያቆኑም በዳንስ ቤት የሆነውን ሊያይ ተመልሶ ገባ። ዲያቆኑም ወደ ዳንስ ቤቱ በገባ ጊዜ በሩካቤ ኃጢአት እርስ በርሳቸው እንደ ተያያዙ ሙተው አገኛቸው። ሰውነታቸውም በቁስል የተመታና በእሳት የተቃጠለ ስለሆነ ከእነርሱ አንዱንስ እንኳ ከወንዶችና ከሴቶች ማን እንደሆነ ለይቶ ለማወቅ አልተቻለም። ዲያቆኑም ለአባ ጳውሊ ያየውን ነገረው። አባ ጳውሊም ባያቸው ጊዜ ታላቅ ሐዘን አዘነ። ካዘነም በኋላ ስለ እነዚህ ስለ ሞቱት ሰዎች ልናለቅስ አይገባም፣ ከእኛ እያንዳንዱ ስለ ራሱ ኃጢአት ያልቅስ እንጂ አለ። ከሞት የተረፉትን ሰዎች እንዲህ አላቸው፣ እናንተም ንስሐ ካልገባችሁ እንደ እነርሱ ትጠፋላችሁ። ይህ ክፉና ታላቅ መከራ እንዴት እንዳገኛቸው እስቲ ንገሩኝ። ከዚህ ዳንስ ቤት ከሚስቶቻችሁ ጋር እንድትገቡ ያዘዛችሁ ማን ነው አላቸው። እነርሱም እንዲህ አሉት፣ በየወሩና በየሳምንቱ ከሴቶቻችሁና ከልጆቻችሁ ሁሉ ጋር ዳንስ ቤት ሄዳችሁ የሥጋ ደስታ ፈጽሙ ብለው አባቶቻችንና እናቶቻችን ወንድሞቻችንና እህቶቻችን አዘዙን። ዳግመኛም ከኛ እያንዳንዱ በዳንስ ቤት የሕግ ሚስቱን ትቶ ከወደዳት ሴት ጋር ይተኛ ዘንድ አዘዙን አሉት። አባ ጳውሊም የኃጢአት ሥራችሁ በጨለማ ነውና ሰው ልጆቹንና ዘመዶቹን ለይቶ እንዴት ሊያውቃቸው ይችላል አላቸው። ያን ጊዜ ከእኛ አንዱስ እንኳ ልጆቹንና ዘመዶቹን ለይቶ አያውቅም፣ ማስተዋል እንደሌላቸው እንስሳት እንሆናለን እንጂ አሉት። አባ ጳውሊም በዳንስ ቤት ውስጥ ከነበሩት መካከል የዳነ የለምን አላቸው። እነርሱም 10 ሰዎች ተርፈዋል አሉት። አባ ጳውሊም ሄዳችሁ ወደ እኔ አምጧቸው አላቸው።
نرسوم هيدو أمتواتشو أبا باوليم نزيان كموت يترفوتون سووج بدان سبيت ياغن ياتشو مكران ديتن دونا أسردوين ألاتشو نرسوم ديالوت وددان سبيتو غبتن بتسبسبن جيزي مبراتون أطفان يان جيزي كنيا يان داندو بجو يغباتشون سيتي يازا سانوك مبدنغت مبرك برك ودياوم عيناتشنن تاورن عمرواتشنن ماتان بزيان جيزي بأبابوش بان بسوش بدقوا قرسوش عمسال تمسلو اغاننت بلاياتشن لاي سفرو أباب أولي هزونا لنا يالفك عداتشلنا تفاچونو آلون كنيا أمستون روچنا كامستيتوش بستكر يترفيل لم آلوت بزيايت سبسو ياغرو سووچن سلزمدو چاچو ياماموات هونيتا بسمو جيزي روتاو أباب أولي نيزو اندي آلوت أباتو چاچننا وندمو چاچنن زمدو چاچننا لجو چاچنن مستو چاچنن ميات فانتكوونك إنيام أنتن እንደነርሱን አጥፋለን አሉት ቅዱስ አባ ጳውሊን ናንተ ፍኝትና የእባብ ልጆች ሃያሉ ሉል እግዚአብሔር ከኔ ጋር ሳለ በኔ ላይ ክፉ ነገር ማድረግ እንደምን ይቻላቸዋል አላቸው ይህንን ነገር ሲናገራቸው ከፊቱ ወድቀው እንደሞተ ሰውም ሆኑ ቅዱስ አባ ጳውሊን በጸሎቱና በእግዚአብሔር ኃይል ከወደቁበት አነሳቸው እነርሱ ሞዲያው እንደተነሱ አቤቱ የእግዚአብሔር ሰው ሆይ ይቅር በለን ሕይወታችንን ከዚህ ዓለም አታጥፋ ብለው ወደ እርሱ ጮሁ። ቅዱስ አባ ጳውሊም ከረከሰና ከክፉ ሥራችሁ ተመለሳችሁ በእኔ አምላክ ካላመናችሁ እናንተም እንደነርሱ ትጠፋላችሁ አላቸው። ያን ጊዜም ሁሉ አንድ ሆነው ቃልህን አንተላለፈ ያዘስከንን እናደርጋለንና እንደወደድክ ዘዘን አሉት። ቅዱስ አባ ጳውሊን አስቀደመው የሞቱ ወገኖቻቸውን እንዲቀብሩ አዘዛቸው እንዳዘዛቸውም አደረጉ። ከዚህ በኋላ ወነተኛውን የክርስትና ሃይማኖት አስተማራቸው። ለቅዱስ ስሙ ክብርና ምስጋና ይግባውና በጌታችን በኢየሱስ ክርስቶስ ስም አመኑ። ከዚህ በኋላ በአብ በወልድ በመንፈስ ቅዱስም አጠመቃቸው ስጋውና ደሙን አቀበላቸው ፍጹም ክርስቲያን ሆኑ። ከዚህ በኋላ በአቱ ተመልሶ በጾምና በጸሎት ሲጋደል ኖረ። መልካም ተጋድሎን ፈጽሞ ስሙን ለሚጠራና መታሰቢያውን ለሚያደርግ የምህረት ቃል ኪዳን ተቀብሎ ታሳስ 24 ቀን አርፎ ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። እኛ ሁላችንም ህዝበ ክርስቲያን ይማረን ይጠብቀን ዛሬም ዘውትርም ለዘላለም በእውነት ይሁን ይደረግ አሜን። አባ ጳውሊ ከሰይጣን ጋር ያደረገው ቃለ ምልልስ ተፈጸመ። የአባ ጳውሊ ጸሎቱና በረከቱ ከሰይጣን ተንኮልና ወጥመድ ሁላችንንም ህዝበ ክርስቲያን ይጠብቀን። ለተከታታይ ቀናት ወደ እናንተ ይደርስ የነበረው ከሰይጣን ጋር የተደረገ ቃለ ምልልስ በትሩፋቱ ከከፍተኛ ቅድስና ደረጃ የደረሰው ቀሲስ ቅዱስ አባ ጳውሊ ጻፈው በሃይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሙአገዳም የተተረጎመውና ለህትመት የበቃው መጽሐፍ እዚህ ላይ ያበቃል። በቀጣይ በሌላ የመጽሐፍ ገጾች ትረካስ ግንገናኝ። አምላከ ቅዱሳን ከሁላችን ጋር ይሁን። ያቡ ቀለምሲስ ቤተ መጽሐፍት ደንበኛ ይሁኑ። ዘወትር ከሰኞ እስከ አርብ ከ9 ሰዓት እስከ ምሽቱ 2 ሰዓት ተኩል ቅዳሜና እሁድ ከ3 ሰዓት እስከ ምሽቱ 2 ሰዓት ተኩል እናንተን ለማስተናገድ ዝግጁዎች ነን። በቤተ መጻሕፍታችን የፈለጉትን መጻሕፍ ያገኛሉና ይምጡ ያንብቡ ሌሎችም እንዲያነቡ መልእክቱን ያስተላልፉ። ፍቅረ ጊዜ ሚዲያ የመጻሕፍ ገጾች